ሰላም ሰላም፣ ጤና ይስጥልኝ ክብራትና ክብራን የብራን ቴሌቪዥን አድማጭ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ሰላምና ጤና እንድትሆኑ የዘውትር ምኞታችን ነው። አዲስ አበባ በሚገኙ የተለያዩ ሪፖርተሮቻችን አማካኝነት በየዕለቱ አዳዲስ ወቅታዊ መረጃዎችና ዜናዎችን ወደ እናንተ እያደረስን እንገኛለን። ዛሬም እንደተለመደው አንድ ወቅታዊ ጉዳይ ወደ እናንተ ልናካፍላችሁ ነው። የመንግስት አሰራር የልምድ ሕክምና አይሁን በሚል ርዕሰ አንቀጽ ሪፖርተር ጋዜጣ ሰፊ ዳሳ ያቀረበውን ጽሑፍ ወደ እናንተ እናቀርባለን። ብርሃን ቴሌቪዥን ላይ የሚቀርቡት ማንኛውም ጽሑፎች የጸሐፊው እንጂ የብርሃን ቴሌቪዥን አቋም እንዳልሆነ በዚህ አጋጣሚ ለክቡራትና ክቡራን ቤተሰቦቻችን ለመግለጽ እንወዳለን። ርዕሰ አንቀጹ የሪፖርተር ጋዜጣ የመንግስት አሰራር የልምድ ሕክምና አይሆን ብሎ ይጀምራል። የመንግስት አሰራር በስርዓት እንዳይመራ ከሚያደርጉ ጉዳዮች መካከል አንዱ ለባለሙያዎች እዚህ ግባ የሚባል ትኩረት አለመሰጠቱ ነው። መንግስት በተለያዩ ዘርፎች አዳዲስ አሰራሮችን ሲያስተዋውቅ ወይም ውሳኔዎች ላይ ሲደርስ በአሰራሮቹ ምክንያት ሊተከሉ የሚችሉ አዎንታዊና አዎንታዊ ጎኖች ጥርት ብለው መታወቅ አለባቸው። ነገር ግን ብዙዎቹ አሰራሮችና ውሳኔዎች የባለሙያዎች እገዛ ስለማይደረግላቸው በንግግርና በትርምስ የተሞሉ እርምጃዎች የሰዎችን ሕይወት እያወቀሱ ነው። ፖለቲካውን ሁሉንም ወገኖች በሚያግባባ ምህዳር መምራት ባለመቻሉም አገሪቱ የተቃርኖና የግጭት መናኸሪያ ሆና የንጹሐንን ደም መፍሰስ ማቆም አልተቻለም። የኑሮ ውድነቱ ከቁጥጥር ውጪ ሆኖ ሕይወት ከሲኦል ባልተናነሰባት ኢትዮጵያ ውስጥ በእውቀት ላይ የተመሠረተ መፍትሔ ማመንጨት አቅቶ ደመነፍሳዊ እንቅስቃሴዎች በዝተዋል። ሸማቹን ሕዝብ ከሕገወጥ የግብይት አሰራር እንዲከላከል በሕግ የተመሠረተ መንግስታዊ ተቋም እንኳንስ ህዝቡን ሊታደግ ከነመኖሩንም የተረሳ ይመስላል ይላል ሪፖርተር ጋዜጣ በርዕሰ አንቀጹ። የመንግስት ተቀዳሚ ኃላፊነት የህዝብን ደህንነትና ሰላም መጠበቅ መሆኑ እየታወቀ ህግ ማስከበር ባለመቻሉ እየደረሰ ያለው ጥፋትም ቀላል አይደለም። ደመነፍሳዊ አሰራሮችን በማስወገድ ኃላፊነትን መወጣት ሲገባ ልማዳዊ አሰራሮች ህዝቡን እያስመረሩ ነው። ኢትዮጵያ በተለያዩ የእውቀትና የሥራ መስኮች ከፍተኛ ልምድ ያዳበሩ በርካታ ልጆች አሏት። አገር በቀሉን እውቀት ከዘመናዊ ትምህርት ጋር አቀናጅተው ለእድገት የሚጠቅሙ ውጤቶች ማስገኘት የሚችሉ ሞልተዋል። ከአገር ውስጥ ጀምሮ በመላው ዓለም ኢትዮጵያውያን በዲፕሎማሲ፣ በትምህርት፣ በጤና፣ በግብርና፣ በኢንዱስትሪ፣ በትራንስፖርት፣ በፋይናንስ፣ በቱሪዝም፣ በማዕድናት፣ በቴክኖሎጂና በሌሎች በርካታ ዘርፎች ለፖሊሲና ስትራቴጂ ዝግጅት አስተዋጽኦ ማድረግ የሚችሉ በብዛት አሉ። አገራቸው በምትፈልጋቸው ጊዜ በነፃ ጭምር አገልግሎት ለመስጠት ዝግጁ መሆናቸውን በተለያዩ የመገናኛ ዘዴዎች ያስታወቁ ቁጥራቸው ብዙ ነው። ኢትዮጵያ አገራቸውን ለማዘመንና ሀብታም ለማድረግ የሚረዱ አዋጪ የፖሊሲና የስትራቴጂ ዝግጅቶችን በየዘርፉ ለመቅረጽ ተሳትፎ ማድረግ እንደሚፈልጉም ይናገራሉ። እንዲህ አይነት በጎ ተነሳሽነት ያላቸው በጣም ብዙ ኢትዮጵያውያንና ትውልድ ኢትዮጵያውያን ያሏት አገር ግን የታደለችም አትመስልም። በየጊዜው የሚለዋወጡ መንግስታት ለልማትና ለእድገት መነሳታቸውን ቢደሰኩሩም ለማስመሰል ነው እንጂ ለአገር ጥቅም የሆኑ ሰዎች አጠገባቸው እንዲገኙ አይፈልጉም። በአሁኗ ኢትዮጵያ ይህ ሁሉ ችግርና መከራ ተቆልሎ አገር የሚጠቅሙ ሰዎች ወደ ጎን ተገፍተዋል። አንድ ታዋቂ የንግድ ሰው በደረሰበት ኪሳራ ምክንያት በሚያስተዛዝኑ ሰዎች ኪሳራው እንዴት እንዳጋጠመው ሲጠየቅ ቀስ በቀስ እያለም ነገር ግን በድንገት ነበር ብሎ ነበር የመለሰው። ኢትዮጵያ ውስጥ ቀስ በቀስ እየተላመዱ የመጡ ችግሮች ድንገት ከቁጥጥር ውጭ እንደሆነም ግን ጥያቄውና ምላሽ ስለመኖራቸው የሚያጠራጥሩ በርካታ ምልክቶች አሉ። ኢኮኖሚው እየደረሰበት ያለው ጫናም አገርን እያጎበጠ ባለበት በዚህ ጊዜ በባለሙያዎች እገዛ የፖሊሲና የስትራቴጂ መፍትሄ ከመፈለግ ይልቅ ደመነፍሳዊ እንቅስቃሴዎች በስፋት ይስተዋላሉ።
የኑሮ ውድነቱን በመግታት መረጋጋት ለመፍጠር ከመስኩ ባለሙያዎች ጋር ምክክር በማድረግ መፍትሄ ማግኘት ሲገባም ለሰሚም ሆነ ለተመልካች አደናጋሪ የሆኑ እርምጃዎች እየተወሰዱ ከችግር አዙሪት ውስጥ መውጣትም አልተቻለም። እዚህ ላይ በቅርቡ በፍራንኮ ቫሉታ ምርቶችን ከውጭ ለማስገባት የተደረሰበትን ውሳኔ ማጤን ተገቢ ነው ይላል ሪፖርተር ጋዜጣ ርዕሰ አንቀጹ ላይ። ለፖለቲካዊ ችግሮች የሚበጁ አገር በቀልና ከውጭ የሚገኙ ጠቃሚ ልምዶችን በጋራ ተቀምጦ ከመቀመር ይልቅ ከዚህ በፊት ሕዝብና አገርን መከራ ውስጥ የከተቱት ፋይዳ ቢስ ጉዳዮች ላይ ማተኮር ስራዬ ብሎ ቀጥሏል። ኢትዮጵያ ውስጥ ሰላም ጠፍቶ በየቦታው የግጭትና የውድመት ዜና መስማትም ከተለመደ ሰነባብቷል። በመላ አገሪቱ የግጭት አወጋገድና የሽምግልና ስርዓቶች ግን ሞልተዋል። በማኅበረሰባችን ውስጥ ችግሮች ሲያጋጥሙ በእምነት መሪዎችና በአዛውንቶች አማካኝነት መፍትሄ መፈለግ አዲስ ነገር አይደለም። በሰሜን፣ በምስራቅ፣ በደቡብና በምዕራብ የአገሪቱ ክፍሎች በሽምግልና ጠብን አብርዶ እርቅ መፍጠር የተለመደ አኩሪ እሴት ነው። ከዚያም አልፎ ተርፎ በሽምግልና ጠብን አብርዶ እርቅ መፍጠር የተለመደ ቢሆንም ከዚያም አልፎ ተርፎ በደም የሚፈላለጉ ሰዎችን አስታርቆ በጋብቻ ማስተሳሰርም የተለመደ አኩሪ ባህል ነው። ይህንን የመሰለ የጋራ አገር በቀል እውቀትን ከዘመናዊ ጋር በማቀናጀት ለዓለም መትረፍ ሲቻል እርስ በርስ እየተጋደሉ ታሪክን ማበላሸት ነው ስራዬ ተብሎ የተያዘው። በሌላ በኩል ኢኮኖሚው እየተፍረከረከና የኑሮ ውድነቱ መያዣ መጨበጫም ሲያጣ አገር በቀሉን ከዘመናዊ እውቀት ጋር አዛምዶ መፍትሄ ለመፈለግ ሙከራ ሲደረግም አይታይም። በተለያዩ መስኮች እውቀቱና ልምዱ ያላችሁ ለመፍትሄ የሚበጁ እገዛ አድርጉ አይባልም። ፍየል ወዲህ ቅዝምዝም ወዲያ እንደሚባለው ለኢኮኖሚም ሆነ ለኑሮ ውድነቱ ከመንግስት በኩል የሚቀርቡ መፍትሄዎችም ግራ ያጋባሉ። በሰሞኑ የፍራንኮ ቫሉታ መፈቀድ ለኢኮኖሚ ያለው ፋይዳ ከጥቅሙ ይልቅ ጉዳቱ ያመዝናል። የኢኮኖሚ ባለሙያዎች ፍራንኮ ቫሉታን መፍቀድ ማለት ህገወጥ የውጭ ምንዛሬ ዝውውር ማበረታታት ነው ይላሉ። እንዲያውም ለጥቁር ገበያ ከለላ የመስጠት ያህል ነው የሚያዩት። በፍራንኮ ቫሉታ ገበያ ውስጥ እጥረት የተፈጠረባቸውን የተለያዩ ምርቶች ከውጭ በብዛት ለማስገባት አቅም ዲያስፖራዎች ካለመኖራቸው በላይ በህጋዊና በጥቁር ገበያው መካከል የነበረውን የውጭ ምንዛሬ ተመን ያሰፋዋል ሲሉም ያስጠነቅቃሉ። በጥቁር ገበያ ውስጥ የውጭ ምንዛሬ ፈላጊ ሲበዛና እጥረት ሲፈጠር የኑሮ ውድነቱን የበለጠ ያጦዘዋል በማለትም ያሳስባሉ። መንግስት በበኩሉ የእርምጃውን ቅቡልነት የሚያሳይ አመክንዮ ካለው መልካም፣ ካልሆነ ግን ዘለቄታዊ እርምጃዎችን ለመውሰድ የባለሙያዎችን ምክረ ሐሳብም ይስማ። ኤክስፖርቶችን የሚያበረታታ አሰራር ከሌለ ከውጭ ምንዛሬም ገቢም ይዳከማል። ኤክስፖርተሮችን ሲበረታቱ ከሚያገኙት የውጭ ምንዛሬ በብዛት የምግብ ምርቶች ሊያስገቡ ይችላሉ። የአገሪቱን ውስን የውጭ ምንዛሬ ማድፋፋት መቆም አለበት። የውጭ ምንዛሬ አስተዳደሩ በባለሙያዎች እገዛ የሚደረግለት አሁን የሚታየው አሰራር አገሪቱን የበለጠ ችግር ውስጥ ነው የሚከታት። መንግስት ከእንግዲህ አይነቱ አገርን ከሚያከስር አሰራር ውስጥ ለመውጣት ጥረት ማድረግ አለበት። ለአገር የሚጠቅሙ ባለሙያዎች በአገሪቱ ዙሪያ መለስ ችግሮች ላይ ተሳትፎ እንዲያደርጉ ማበረታታትም ተገቢ ነው። በፖለቲካው፣ በዲፕሎማሲው፣ በኢኮኖሚው፣ በማኅበራዊና በሌሎች ጉዳዮች የባለሙያዎች እገዛ ሲኖር ፖሊሲዎችም ሆነ ስትራቴጂዎች ሲቀረጹ አዋጭነታቸው ላይ ስምምነት ይፈጠራል። ከአንድ አቅጣጫ ብቻ የሚንቆረቆር ሐሳብም ሆነ የሥራ መዘርዘር የባለሙያዎቹ ምክረ ሐሳብ ከጎደለው የሚከተለው ጭቅጭቅና ውዝግብ ከመሆኑም በላይ ውጤቱም ፋይዳ ቢስ ይሆናል። ለዚህ ደግሞ ምስክር መጥራት አስፈላጊ አይሆንም። በተለያዩ ብሔራዊ ጉዳዮች ላይ የሚስተዋለውን ተቃርኖ ማየት ብቻ በቂ ነው። ከዚህ ቀደምም ቢሆን ከቃላት አተካሮ አልፈው ደም አፋሳሽ ግጭትና ጦርነት ውስጥ የከተቱ ልዩነቶች በብሔራዊ ዘርፈ ብዙ ጉዳዮች ላይ ለመመካከር ካለመፈለግ የመነጩ መሆናቸው ይታወቃል። የመንግስት አሰራር ለልብ ህመም ወጌሻ የሚታዘዝበት የልምድ ሕክምና አይሆንም። ክብራትና ክብራን የብርሃን ቴሌቪዥን አድማ የተመልካቾቻችን፣ ሪፖርተር ርዕሰ አንቀጹ ላይ የመንግስት አሰራር የልምድ ሕክምና ይሆን በሚል ሰፊ ሀተታ ያቀረበውን ጽሑፍ ነው ወደ እናንተ ያቀረብኩላችሁ።
ተስፋዬ ገብረ ማርያም ነበርኩኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። በያላችሁበት ሰናይ ጊዜ።